تركبي في كار المجابي دليل مجانبة يا جنة عبابة دليل مجانبة يا جنة عبابة. من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط ከመምህራኖቻችሁ ጋር ታሳልፋላችሁ እሺ? እሺ
ዛሬ ታሪካችን አብረን እንማራለን ከኔ ጋር ዝግጁ ናችሁ? የትምህርት ቤታችሁ ስም ታዲያ ምንድነው? ስለዚህ የትምህርት ቤታችሁ ስም ከየት እንደመጣወቃችሁ አይደለ? በጣም ትልቅ ታሪክ ያለበት ትምህርት ቤት ስም ነው ያዛችሁት ማሻአላ። እንዳትረሱ እሺ? አሁን መንገድ ላይ ነጭ የት ነው የምትማሩት ብሎ ሲጠይቃችሁ የት ነው የምትላላችሁ? እና ተነጃሺ ማናቸው ብሎ ሲጠይቃችሁ በደንብ ታውቃላችሁ ማለት ነው አይደለ? ጎበዝ ልጆች። ሰላም አለይኩም ወራህመቱላህ። ለኔ ጊዜ ግን ቀዝቀዝ አረጋችሁ። ለኑራ ጊዜ ሲሆን ሞቅ ነው አምታረጉ። አዎ። እሺ አመሰግናለሁ። ነገራችሁን ከዚህ ሲያዩዋችሁ በጣም እንደምታምሩ በቃ እኔ ነገርኳችሁ። በጣም ነው የምታምሩት። እዛ ሰልፍ ላይ ሳይነግሯችሁ ምን አነገራችሁ? ረባሽ ናችሁ ለሚሉነ ውሸታቸውን ሳይሆን አንዳንድ የሚረብሹ ልጆች ስላሉ ነው። ግን በጣም ነው የምታምሩት። ከዛ እኔ ወደ አንድ 20 ምናምን አመት ወደ ኋላ አሰብኩና እኔን በእናንተ እድሜ ሳልኩት አምሮ ይስጥ እኮ ነው ሳልኩትና አንድም ጊዜ እንደዚህ አይነት ቦታዎች ይዞን የሄደ ሰው የለም። አንድም ጊዜ የሙስሊሞች ታላቅ ገድል ወይም ታሪክ የተነገረበት ጊዜ ትዝ አይለኝም። ብቻ እንደዚህ መድረክ ላይ ወጥቼ ግጥም ሳቀርብ ትዝ ይለኛል። ግጥሙ ስለምን እንደሆነ ታውቃላችሁ? እንዴት ታውቃላችሁ? አልነበረም። እና ምን ልላችሁ እንደፈለገ ገብቷችኋል። በጣም እድለኞች ናችሁ ማለት ነው።